ጠና ይስጥልኝ የተከበራችሁ የአማራ ሚዲያ ኮርፖሬሽን የማኅበራዊ ሚዲያ ተከታታዮች እነሆ ዕለተ ረቡ ታሳስ 27 2014 ዓ ም የተመራረጡ የአገር ውስጥና የውጭ ዜናዎች እናቀርብላችኋለን ዜናዎቹን ያዘጋጃቸው ደጀኔ በቀለ ነው ክፍሉ ሰና ያስደምጣችኋለ አብራችሁን ቆዩ አሸባሪው የትግራይ ወራሪ ቡድን የህልናችን ስጋት በመሆኑ ሁልጊዜም በተጠንቀቅ ተዘጋጅተን መጠበቅ አለብን ሲሉ እርሰ መስተዳደር ዶክተር ይልቃል ከፋል አሳሰቡ እርሰ መስተዳደሩ ባስተላልፉት መልእክት ህዝቡ ህልውናውን ለማስከበር ያለምንም ልዩነት ታግሎ ወረራው እንደ ቀለበሰ ሁሉ በቀጣይም ለህልውና ስጋት የሆነውን አሸባሪ ቡድን መዋጋት ያስፈልጋል ብለዋል ይህም ለውስጣዊ ሰላምና ልማት ወሳኝ በመሆኑ አንድነታችን አጠናክረን ማስቀጠል ይገባናል ነው ያሉት በልዩ ልዩ ተግዳሮቶች እየተዳከመ የመጣውን የከተሞች የኢኮኖሚ እንቅስቃሴ ለመግታት የተገኙ አማራጮችን ሁሉ በመጠቀም ኢኮኖሚውን ማነቃቃት ይገባል ብሏል ከዚህ አንጻር በመጪው ጊዜያት በተለይ የቱሪስት ከተማዎች የበለጠ እንዲነቃቁ የሚከበሩ በዓላትን እንደ መልካም አጋጣሚ በመጠቀም የመሻሻል ተስፋን መፈንጠቅ አለብን ዲያስፖራው በሀገር ፍቅር ስሜት እያደረገ ያለው ጉብኝትና ድጋፍ ከባሉ ጋር ተዳምሮ የተለየ ድምቀት አለው ያሉት እርሰ መስተዳደሩ ሁነቱ ዘርፈ ብዙ መልእክት እንዳለውም አስረድተዋል በዓላትን በደመቀ ሁኔታ ማክበሩ በህዝባችን ላይ የደረሰውን ጉዳት ለመጠገን አስተዋጽዋለሁ ብለዋል እነዚህ ሁነቶች በጦርነት የተጎዳው ህዝብ ወደ ነበረበት መደበኛ ይሁቱ እንዲመለስ ተስፋ ስለሚሰጥ በዓሉ በአግባቡ እንዲከበር በመንግስት ትኩረት ተሰጥቶታል ሲሉም አስገንዝበዋል በአንድ በኩል ህልውናችንን ለማስከበር በሌላ በኩል የውስጥ ሰላማችንንና ልማታችንን ለማፋጠን ሁላችንም እኩል ትኩረት ሰጠን መንቀሳቀስ ቀጣዩ የትግላችን አቅጣጫ ነው ትግል በአንድ ወቅት የሚጠናቀቅ ሳይሆን በየመራፉ በቅብብሎሽ የሚቀጥል ጅረት ነው መጪው ጊዜ በተስፋ የሚጠበቅ የድል የሰላምና የልማት ጊዜ ለማድረግ ሁላችንም በአንድነት እንረባረብ መልእክታቸውን አስተላልፈዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የፌዴራል ተቋማት የመቶ ቀናት አፈጻጸም የግምገማ መድረክ ተካሄደ የፌዴራል ተቋማት የመቶ ቀናት አፈጻጸም የግምገማ መድረክ የተካሄደው በታላቁ ኢትዮጵያ ዳሴ ግድብ ነው ላለፉት ሳምንታት የተቋማቱን አፈጻጸም በተለያየ የቁጥጥር ስርዓቶች ሲከታተል የቆየው የፕላንና ልማት ሚኒስትርም የእያንዳንዱን ሚኒስቴር ተቋማት አፈጻጸም በመድረኩ አቅርቧል ሚኒስትሯ ዶክተር ፍጹም አሰፋ ሀገሪቱ በአስቸጋሪ ሁኔታዎች ውስጥ ብታልፍም ባለፉት መቶ ቀናት በዋና ዋና የማክሮ ኢኮኖሚ ዘርፎች ጥሩ ውጤት ተመዝግቧል ብሏል። ባለፉት መቶ ቀናት በግብርናው ዘርፍ የመኸር ምርት መሰብሰብ ና የመስኖ ዝግጅት ስራዎች መከናወናቸውንም ገልጸዋል ከውጭ ንግድም ከ800 ሚሊዮን ዶላር በላይ ገቢ መገኘቱን የፕላንና ልማት ሚኒስትሯ ባቀረቡት ሪፖርት አብራርተዋል ኢኮኖሚው በማክሮ ደረጃ ጥሩ ውጤት እንደተመዘገበበት ቢገመገምም ሀገሪቱ ተገዳ በገባችበት ጦርነት ምክንያት በርካታ ፈተናዎች እንደተደቀኑበት ነው ያስታወቁት ዘገባው የተገኘው ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው የኢትዮጵያ አሸናፊነት ከጠላቶቿ ድክመት ሳይሆን ከራሷ ብርታት የሚመነጭ ነው አሉ የብሔራዊ ና ደህንነት አገልግሎት ዳይሬክተር ጄኔራል ተመስገን ጥሩ ነ አቶ ተመስገን ባስተላለፉት መልእክት ኢትዮጵያ ምንጊዜም ለብርቶዎችም ለድካማዎችም ብርቱ ሆና ትጠብቃለች ብለዋል አቶ ተመስገን ወዳጆቿን በብርቱ ክንዷ እያቀፈች ጠላቶቿን ትመክታለች ብሏል ዳይሬክተር ጀኔራሉ እንዳሉት የኢትዮጵያ ህዝብ አንድ ሆኖ ሲነሳ ከፊቱ የሚቆም ምንም ማይል እንደሌለ አስመስክሯል ኢትዮጵያ ያላችው ውጡ በሚሉ ወደረኞች ፊት የድጋፍ ሻንጣውን እየገፋ ዳያስፖራው ወገን በኩራት የመጣው በሀገሩ ብርቱ ክንድ ስለሚተማመንና ስለሚኮራ መሆኑን ጠቅሰዋል እንደ ቤተልሔም ሰዎች በር የሚዘጉብን አካላት ቢኖሩም እንደ ሰባ ሰገል ከሩቅ የሚመጡ ወገኖች አሉም ብለዋል አቶ ተመስገን ባስተላለፉት መልእክት ሀገራቸው በምትፈልጋቸው ወቅት ለተገኙ ኢትዮጵያንና ትውልደ ኢትዮጵያን መንግስት ምስጋና ቀረበ ትውልድ ኢትዮጵያንና ኢትዮጵያን የመንግስትን ጥሪ ተቀብለው ወደ አገር ቤት በመምጣት ለሀገር ግንባታ እያደረጉት ያሉ አስተዋጽኦ የሚመሰገን መሆኑን የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰት ሁሉ ገልጿል ትውልደ ኢትዮጵያንና ኢትዮጵያን ሁሉም በሙያቸው ሀገራቸው እንዲያገለግሉ ጥሪ አስተላልፈዋል ሚኒስትሩ ኢትዮጵያንና ትውልደ ኢትዮጵያን ሀገራቸው በምትፈልጋቸው ወቅት በመገኘታችሁ ምስጋና ይገባችኋል ብለዋል ዶክተር ለገሰ በመግለጫቸው በህብረ ብሔራዊ ዘመቻ የመንግስት ጦር ባለበት እንዲጸና መደረጉን አስታውሰው የትግራይ ህዝብ አሁንም የሽብር ቡድኑን ተግባር በጥብቅ ሊያወግዝ እንደሚገባ ተናግረዋል በውጭ የሚኖሩ የትግራይ ተወላጆች ለህዝቡ ሰላም ሊሰሩ ይገባልም ሲሉ ሚኒስትሩ በመግለጫቸው አንስተዋል በሽብርተኛው የትግራይ ወራሪ ቡድን ወረራ ተፈጽሞባቸው በነበሩ አካባቢዎች አገልግሎት ሰጪ ተቋማት ወደ ስራ እየተመለሱ መሆኑንም ጠቅሷል ወደ ላሊበላና ኮምቦልቻ ከተሞች የአውሮፕላን በረራዎች መጀመራቸውንም ዶክተር ለገሰ ገልጿል አሁንም ኢትዮጵያን እርስ በርስ የመረዳዳት ባህልን በማዳበር በወረራ ጉዳት ለደረሰባቸው አካባቢዎች ድጋፍ እንዲያደርጉ ጥሪ አቅርበዋል በኦነግ ሸኔ ና በድርቅ የተጎዱ የኦሮሚያ ም ድጋፍ ማድረግ እንደሚገባ አንስተዋል ከሽብር ቡድኖች ጋር ቁልፍ ግንኙነት አላቸው ተብሎ የተጠረጠሩ ና በቁጥጥር ስር የዋሉ ግለሰቦች የፍርድ ውሳኔ እንዲያገኙ ለማድረግ እየተሰራ መሆኑንም ሚኒስትሩ ጠቁመዋል የትምህርት ዘርፍ የስራ ኃላፊዎች ሰራተኞችና የግል ኮሌጆች ለሀገር መከላከያ ሚኒስቴር ከ ዘጠኝ ሚሊዮን ብር በላይ የገንዘብና የአይነት ድጋፍ አደረጉ የገንዘብና የአይነት ድጋፉ በትምህርት ሚኒስቴርና ተጠሪ ተቋማቱ ሰራተኞችና የስራ ኃላፊዎች ለጀግናው የሀገር መከላከያ ሰራዊት የተሰባሰበ ነው የትምህርት ሚኒስትር ዴታ ዶክተር ሳሙኤል ክፍሌ ድጋፉን ባስረከቡበት ወቅት እንዳሉት ትምህርት ሚኒስቴርና ሁለቱ ተጠሪ ተቋማት ድጋፉን ያደረጉት በጀግናው የሀገር መከላከያ ሰራዊት እየተከፈለላለው ዋጋ እውቅና ለመስጠት ነው ከቅርብም ከውጭም ጥቅማቸው የተነካባቸው ኃይሎች በኢትዮጵያ ላይ የከፈቱትን ጥቃት እየመከተል የሚገኘው ጀግና የሀገር መከላከያ ሰራዊት ትምህርት ሚኒስተር ድጋፉ ለወደፊትም ተጠናክሮ ይቀጥላል ተብሏል ድጋፉን የተረከቡት የመከላከያ ሚኒስትር ዴታ ማርታ ሉዊጂ ለተደረገው ድጋፍ ምስጋና አቅርበዋል ድጋፉም ተጠናክሮ ሊቀጥል እንደሚገባ መግለጻቸውን ከትምህርት ሚኒስትር የተገኘው መረጃ ያመለክታል ከተደረገው የገንዘብ ድጋፍ ባለፈ ለሰራዊቱ ስንቅ የሚሆን የአይነት ድጋፍ መደረጉም ተገልጿል የትምህርት ሚኒስትርና የተጠሪ ተቋማቱ ሰራተኞችና የስራ ላፊዎች ከዚህ ቀደምም ለሀገር መከላከያ ሰራዊት በገንዘብና በአይነት ድጋፍ ማድረጋቸው ይታወቃል ትምህርት ሚኒስተር አምሳ ዘመናዊ አዳሪ ትምህርት ቤቶችን እንደሚያስገነባ ገለጸ ትምህርት ሚኒስተር በመላ ኢትዮጵያ አምሳ ዘመናዊና ደረጃቸውን የጠበቁ አዳሪ ትምህርት ቤቶችን ለማስገንባት የሚያስችል ፕሮጀክት ማዘጋጀቱን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አስታወቁ በትምህርት ቤቶቹ የዲዛይን ዝግጅት ላይም ከኢትዮጵያ አርክቴክቶች ማህበር ጋር ውይይት እያካሄደ እንደሚገኝ ገልጿል የትምህርት ሚኒስትሩ ፕሮፌሰር ብራኑ ነጋ በኢትዮጵያ ሺህ ትምህርት ቤቶች ቢኖሩም ደረጃቸውን የጠበቁት በመቶ በመቶዎቹ ብቻ መሆናቸውን ተናግሯል በአጠቃላይ ስድስት ትምህርት ቤቶች ብቻ ናቸው ደረጃ 4ራት ላይ የሚገኙትም ብለዋል ስለዚህ ኢትዮጵያ ደረጃቸውን የጠበቁ የአካልና የአእምሮ ማበልጸጊያ ትምህርት ቤቶች ያስፈልጓታል ለዚህም ደረጃቸውን የጠበቁ አዳዲስ ትምህርት ቤቶችን መገንባት አለብን ብለዋል የኢትዮጵያ አርኪቴክቶች ማህበር በበጎ ፈቃደኝነት የትምህርት ቤቶቹን የግንባታ ዲዛይን ለማዘጋጀት ፈቃደኛ መሆኑን የገለጹት ፕሮፌሰር ብርሃኑ በዚህ ሀገራዊ ፕሮጀክት ለመሳተፍ ፈቃደኝነታቸውን ላሳዩ ኢንጂነሮችም ምስጋና አቅርበዋል የፕሮጀክቱን አጠቃላይ ዝግጅት በተመለከተ የኢትዮጵያ አርኪቴክቶች ማህበር አመራርና አባላት ከትምህርት ሚኒስትር አመራሮች ጋር ውይይት ማድረጋቸውን የኢትዮጵያ ፕረስ ድርጅት ዘግቧል ከውጭ ቻይና ለፕሬዝዳንት ኢሳያስ አፈወርቂ የጉብኝት ግብዣ ቀረበች የቻይናው ፕሬዝዳንት ሺንጂንግ ፒንግ ለኤርትራዋቻቸው ኢሳያስ አፈወርቂ የጉብኝት ግብዣን አቀረቡ ግብዣው የቀረበላቸው የፕሬዝዳንቱ መልእክትና ልኡክ ይዘው በአስመራ በሚገኙት የቻይና ውጭ ጉዳይ ሚኒስትር ዋንክዩ በኩል ነው ሚኒስትሩ ከፕሬዝዳንት ኢሳያስ ጋር ውይይት ያደረጉ ሲሆን በሺን የተላከን ደብዳቤም ማስረክበዋል ደብዳቤው ፕሬዚዳንት ኢሳያስ ወደ ቤጂንግ አቅንተው በሁለትዮሽና ስልታዊ አጋርነት ዙሪያ ጥልቅ ውይይት እንዲያደርጉ የሚጠይቅ መሆኑን የኤርትራ ማስታወቂያ ሚኒስትር የማነ መስቀል በትዊተር ገጻቸው አሳውቀዋል ፕሬዚዳንት ኢሳያስ በበኩላቸው ቻይና በጋራ ተጠቃሚነት መርህና በአለም አቀፍ ህጎች ማዕቀፍ ውስጥ ሆና አለምን ሚዛናዊ ለማድረግ የምታደርገውን ጥረት አድንቀዋል ፕሬዚዳንቱ የኤርትራን የልማት ፕሮግራሞች ቅድሚያ የምትሰጣቸውን ጉዳዮች እንዲሁም በቀጠናዊና አለም አቀፋዊ ጉዳዮች የጋራ ተጠቃሚነት ላይ ያላትን አተያይ በተመለከተም ማብራሪያ ሰጥተዋል ሁለቱ ወገኖች በምጽዋና ሰብ ወደቦች ልማት በሰው ኃይል አቅም ግንባታ በመሠረተ ልማትና ማድን ዘርፍ ትብብራቸውን ለማሳደግ ተስማምተዋል ተብሏል የተወደዳችሁ ተከታታዮቻችን ለዕለቱ የተዘጋጁ ዜናዎች እነዚህ ናቸው በማስደመጡ በኩል ክፍሉ ሰና ነበርኩ ጠና